ቲቸር ንጉስ እንግሊዘኛን ለጀማሪዎች በላቀና በተሻለ አቀራረብ የሚለቀቁት ቪዲዮዎች ቶሎ እንዲደርሷችሁ ሰብስክራይብ ማድረግ፣ የደወል ምልክቷን መጫን፣ ላይክ፣ ሼር እና ኮሜንት ማድረግ አይርሱ። teacherngus.com Hello, this is Teacher Nugus. እንዴት ናችሁ? ባለፈው ማክሰኞ ስለ ሪፖርቲንግ ተነጋግረን ነበረ። እየተጠቀማችሁበት እንደሆነ ስላወኩኝ ደግሞ በጣም ደስ ብሎኛል። ሪፖርቲንግ ሲታይ በጣም ከባድ ይመስላል፣ ግን እንዴት ቀላል እንደሆነ አይታችሁታል። አንዳንዶቹ ሪፖርትድ ስፒች ነው ወይ ኢንዳይሬክት ስፒች ነው ወይ ብለውኝ የጠየቁኝ አሉ። አዎ ነው። እኔም ስገባ በዛኛው ነግሬያችኋለሁ። ኦኬ፣ እኔ ሪፖርቲንግ ነው ያልኳችሁ። ምንድነው ሐሳቡ? አንድ ሰው ያለኝን ለሌላ ሰው መልሶ መንገር ነው። ኦኬ፣ ሪፖርቲንግ ያልኩት ለዚህ ነው። ባለፈው ያላነሳሁላችሁ ነገር ነበር። ምንድነው? እንዳይከብዳችሁ፣ ኦኬ፣ ሪፖርት ስታደርጉ እንዳይከብዳችሁ በቀጥታ የተባለውን ነገር እንደምትሉ ነበር ያልኳችሁ። ምን ለማለት እንደፈለኩ ልንገራችሁ። እዚህ ጋር አሁን ለምሳሌ go home ቢለኝ he told me to go home, he advised me to go home, he encouraged me to go home። በጣም ብዙ ቨርቦችን ሰጥቻቸዋለሁ። እዚህ ጋር ግን አንዳንድ ለውጦች አሉ። ባለፈው ያላነሳውላችሁ ከቀላሉ ልጀምር ብዬ ዛሬ ትንሽ አንዳንድ ለውጥ ያለባቸውን ነገሮች ልንገራችሁ። ለምሳሌ write your name፣ እዚህ ጋር your የምትለዋ ትለወጣለች። ለምሳሌ እኔን ያለኝ ሰው your አለኝ። ኦኬ፣ እኔን ያለኝ ሰው your ቢለኝ እኔ ደግሞ ላንቺ ወይ ላንተ ስነግር እቺኛዋን እለውጣታለሁ። ማይ ወደምትለዋ እለውጣታለሁ። ኦኬ፣ ማይ ወደምትለው እለውጣታለሁ። ግልጽ ነው። ማይ ወደምትለው እለውጣታለሁ። ለምሳሌ ምን ማለቴ ነው? write your name ሲለኝ he told me to write your name አልልም መልሼ እቺኛዋን ወደ ማይ እለውጣታለሁ። ኦኬ፣ ለምሳሌ እሱ ትእዛዝ ሰጠኝ፣ እንደዚህ አለኝ። አስተማሪ ሊሆን ይችላል። write your name እኔ ላንቺ ወይ ላንተ ስነግር ምን ልበል? he told me to write my name እላለሁ። ኦኬ፣ he told me ቱ አትቀርም ብያችኋለሁ። he told me to write እልና he told me to write እሱ your አለኝ፣ እኔ ደግሞ ማይ እላለሁ ሪፖርት ሳደርግ። በቃ ይችናት። ኦኬ፣ write your name አለኝ፣ እኔ ደግሞ ወደ አንተ መጣና he told me to write my name። እሱ your አለኝ፣ ቀጥታ እኔን ያናገረኝ ሰው your አለኝ፣ እኔ ደግሞ ላንተ ወይ ላንቺ ስነግር ማይ እላለሁ። ግልጽ ነው? ኦኬ፣ to don't waste your time። አሁን he told me ከማለት በሰጠዋችሁ ቨርቦች እንጠቀም። he told me የሚለውን he advised me እንበለው። ኦኬ፣ he advised me መከረኝ። አሁን don't waste your time ጊዜህን አታባክን ስለሆነ ምን ልበል? he advised me። ኦኬ፣ ሴትም ልትሆን ትችላለች የመከረችኝ። she advised me መከረችኝ አረጋዋለሁ። she advised me to waste ነው። እዚህ ጋር don't ስላለ ባለፈው don't ብሎ ከመጣ ትእዛዝ not to ነው ምለው ብያችኋለሁ አይደለ? not to። ስለዚህ she advised me not to waste። እዚች ጋዩ ምን ልበል? እኔን your አለችኝ። don't waste your time። she advised me not to waste my time። አሁንም your የነበረችው my ሆነች። she advised me not to waste my time። እንደዚህ ነው ያለችኝ። ጊዜህን አታባክን አለችኝ። እኔ ደግሞ ለናንተ መጥቼ ጊዜዬን የኔን እንዳላባክን መከረችኝ። she advised me። ወይም ተመሳሳይ አረፍተ ነገር ሶስተኛው ጋር don't waste your money። አሁንም she told me ከማለት advise ይሻላል፣ ምክር ስለሆነ ቨርቡን። ኦኬ፣
she advised me not to waste my time ቀጥታ አሁን እንግዲህ ምንድነው እኔና እሱ ስለሆነ ነው እኔ ያለሁበት ሚ እና ማይ እያልኩ ሲሄድ ኦኬ ለምሳሌ እኔ እንደ ሶስተኛ ሰው ከሆነ እማዳምጠው አንዱ እህቴን እንደዚህ አላት የእህቴን ስም ጠርቶ እንደዚህ አላት don't waste your money አላት አሁን he advised me ነው እንደምለው ምንድነው ማለት ያላት ለእህቴ ነው እኔን አይደለም ኦኬ ያለው ሌላውን ሰው ነው እኔ ደግሞ አዳማጭ ነኝ እህቴን don't waste your money ሲላት ምን ልበል he advised her መከራት ምን እንዳታደርግ not to he advised her not to waste ያናገራት እህቴን ነው ብያቸዋለሁ he advised her not to waste her money or her time her money ነበር ያልነው okay her money her time no problem he advised her not to waste her money he advised her not to waste her money እንደዚህ ያለው ሰውዬ ወንድሜን ቢሆንስ ወንድሜን ጠራውና don't waste your time አለው don't waste your time አሁን ምን ብዬ ሪፖርት ላድርግ don't waste your time ሲለው he advised him አሁን የመከረው ወንድሜን ስለሆነ he advised him not to waste እቺን አጠፋና his time ጊዜውን እንዳያባክን መከረው እላለሁ እሺ አሁን ሁለት ነገር ደግሞ መጣ የሚለወጥ ኦኬ ኖ ፕሮብሌም አትፍሩት ብያቸዋለሁ አሁን እዚህ ጋር ሁለት ነገር ነው የሚለወጠው ያወራው ሰው የተናገረው ሰው እንደዚህ አለኝ give me አለኝ give me your address ኦኬ አሁን እዚህ ጋር give me your address ይለኝ he told me ብቻ ከመንል he asked me እንበለው እስቲ አሁን ጥያቄ አይደለም he asked me ያለኝ will you give me your address ምናምን አይደለም ያለኝ do you give me your address አይደለም ያለኝ ስለዚህ አድራሻዬን እንድሰጠው ጠየቀኝ አሁን እዚህ ጋር በደንብ አዳምጡኝ ሰውየው እኔን ነው እንደዚህ ያለኝ መንገድ ላይ ያገኘኝ ንጉስ yes give me your address ምን እንዳለኝ ለእናንተ ልንገር he asked me ዘይቤ ነው asked እንጂ ጥያቄ አይደለም የጠየቀኝ ኦኬ he asked me እሺ እቺን ጨረስኩ ሁሌ ሶስቱ አለች he asked me አድራሻዬን እንድሰጠው to give him አሁን ሚን ወደ ምን ለወጥኳት ሶሪ እቺ አይደለችም ሚን ወደ ምን ለወጥኳት እሱ give me ስላለ he asked me to give him your የነበረችውን my address እሱ እንደዚህ አለኝ give me your address he asked me to give him my address እሺ የጠየቀችኝ ሴት ከሆነችስ give me your address ያለችው ሴት ከሆነች ብዙ ነገር እለዋውጣለሁ እዚች ጋር she እላለሁ ኦኬ she asked me to give her አድራሻዬን እንድሰጣት ይሄንን give me your address ያለ ወንድ ከሆነ he asked me to give him my address የጠየቀችኝ give me your address ያለችኝ ሴት ከሆነች she asked me to give her እንድሰጣት ነው ኦኬ to give her my address ያው አንድ አይነት ነው ከአምስተኛው ጋር show me your ID ይሄንን ያለኝ ወንድ ከሆነ he asked me to show him my ID የጠየቀችኝ ሴት ከሆነች show me your ID ያለችው ሴት ከሆነችስ she asked me to show her my ID ኦኬ መልሳችሁ ስታዩት ነው የሚገባችሁ እንደዚህ አይነት ነገር ቀስ ይያለ ነው የሚገባችሁ መላልሳችሁ ይዩት ባለፈው መግቢያውን ስለሰጠዋችሁ አትቸገሩም
ለየት ወዳለው ወደሚቀጥለው ደግሞ ልግባላችሁ። teacherngus.com አሁን ደግሞ ጥያቄዎችን እንዴት ሪፖርት ላድርግ? ሰው ጠየቀኝ፣ እኔ ደግሞ ምን እንደተጠየቅኩ አሁን አልተነገረኝም። ትዕዛዝ አይደለም የተሰጠኝ፣ ጥያቄ ነው የተጠየቅኩት። ለምሳሌ are you tired? ደክሞሃል ተብዬ ተጠየቅኩ። are you interested? ነገርየውን ወደኸዋል፣ ጥሞሃል፣ አስደስቶሃል። are you interested? ብናረዝመው are you interested in the course? are you interested in እያለን እንሄዳለን። ግን በቀላሉ are you interested? እሺ ሶስተኛው are you happy? ደስተኛ ነህ ተብዬ ተጠየቅኩ። are you Ethiopian? ኢትዮጵያዊ ነህ ተብዬ ተጠየቅኩ። ኦኬ are you married? አግብተሃል ተብዬ ተጠየቅኩ። አሁን ሪፖርት የማደርገው የተነገረኝን አይደለም፣ ትዕዛዝ አይደለም፣ ጥያቄ ነው። ስለዚህ ጠየቀኝ ብዬ ነው ሪፖርት የማደርገው። ተጠየቅኩ። ለምንድን ነው ሰው የሚጠይቀው? ማወቅ ስለፈለገ ነው። አሁን መግቢያዎቼን ይዩ በደንብ። አንድ ሰው are you tired አለኝ። ምን እንዳለኝ አንቺ ወይ አንተ አልሰማህም። what did he say ብትሉኝ እንደዚህ ነው የምላችሁ። he told me የለም፣ he advised me የለም፣ he urged me፣ he ordered me የለም። እዚህ ውስጥ ጥያቄ ስለተጠየቅኩ he asked me። ያው ጠያቂውን ወንድ ነው ያደረኩት። he asked me ጠየቀኝ። ምን መሆኑን ነው የጠየቀኝ? ደክሞኝ እንደሆነና እንዳልሆነ። አሁን የዚህ ጥያቄ ታይፕ are you, do you, will you, can you የሚሉት yes no ጥያቄዎች ይባላሉ። ምን ማለት ነው? yes no ጥያቄ ስንል ምን ማለት ነው? መልሱ ወይ yes ወይ no ነው። ኦልራይት እነዚህ are you tired? yes። are you tired? no ነው። አሁን እዚህ ጋር ምን እንደምጠቀም ልብ ብላችሁ እዩ። ቱ አይደለም እዚህ ውስጥ። አሁን he asked me are you tired? በፍጹም ይሄ በጣም ጀማሪዎች የሚሰሩት ስህተት ነው። ተማሪዎች የሚሰሩት ስህተት ነው። are you tired አለኝ። ምን ልበል እኔ? he asked me። alright he asked me if ነው የምለው። አሁን he asked me if you ስለተባልኩ he asked me if I was and step past አረጋታለሁ። በቃ to be ስለሆነ are you ብሎ ስለመጣ he asked me if I was tired። ሲኩዌንሱ ነው እንጂ ፓስት ያደረገው እዚህ ጋር ጥያቄ አላስቀምጥም። ሲኩዌንሱ ነው እንጂ ፓስት ያደረገው የቨርቡ የቴንሱ ሲኩዌንስ። አቤት ቴንስ ጋር በደንብ እመጣላችኋለሁ። ጠብቁኝ፣ እነግራችኋለሁ ስለሱ። አሁን ግን በቃ በቀላሉ are you tired? እኔ ለእናንተ ሪፖርት ሳደርግ ምን እላለሁ? he asked me if I was tired። የጠየቀችኝ ሴት ከሆነች are you tired ያለችኝ she asked me if I was tired። ይችኛዋ if ኮንዲሽናል ማለት አይደለችም። እዚህ ውስጥ ሪፖርቲንግ ውስጥ ኮንዲሽናል ውስጥ ያላት ሪፖርት ኮንዲሽናል ውስጥ ያላት ትርጉም አይደለም። እዚህ ውስጥ እንደሆነና እንዳልሆነ መሆንና አለመሆኑን የሚል ትርጉም አላት። ይሄ ሁሉ በቃ አላት። ለተርጉመው እስቲ የታችኛውን he asked me if I was tired። ደክሞኝ እንደሆነና እንዳልሆነ ጠየቀኝ። ማወቅ የሚፈልገው ደክሞኝ እንደሆነና እንዳልሆነ ነው። በቃ ስለዚህ ለአምስቱም ኢፍን አስቀምጣለሁ። ለምን? የጥያቄው ስታይል yes no ነው። are you tired? yes። are you tired? no። are you interested? yes። are you interested? no። ስለዚህ የጥያቄው አይነት yes no ነው። ምን ማለት ነው የጥያቄው አይነት yes no ነው ስንል? ከነዚህኞቹ ለመለየት ነው። ከነዚህኞቹ ለመለየት what፣ why፣ when፣ where፣ who፣ why ከነዚህ ለመለየት እነዚህ yes no ተባሉ። እነዚህ ደግሞ WH ጥያቄዎች ተባሉ። WH ሰው why what ብሎ ሲጠይቀኝ መልሱ yes no አይደለም። what is your name ሲለኝ yes ነው እንዴ ምለው።
what are you doing ሲለኝ yes ነው እንደምለው አይደለም። ስለዚህ እነዚህኞቹ ግሩፖች yes no ናቸው። ኦኬ are you interested እስቲ ሞክሩት። are you interested? he asked me if I was interested ነገሩ ጠሞኝ ወይ ወድጄው እንደሆነና እንዳልሆነ ጠየቀኝ። are you happy እኔ እስቲ ላናግርህ ወይ ላናግርሽ are you happy ጠየቀኝ በሉ እስቲ ደስተኛ እንደሆንኩና እንዳልሆንኩ he asked me if I was happy he asked me if I was happy መንገድ ላይ ያገኘኝና are you Ethiopian አለኝ። ኢትዮጵያዊ ነህ እንዴ አለኝ። ከዛ ምን እንደጠየቀኝ ላንቺ ልንገርሽ ወይ ላንተ ልንገርህ። are you Ethiopian ምንድነው ያለ ምንድነው የጠየቀ? no he asked me if I was Ethiopian ኢትዮጵያዊ እንደሆንኩና እንዳልሆንኩ ጠየቀኝ። are you married he asked me if I was married he asked me if I was married እንዳገባውና እንዳላገባው ጠየቀኝ። ኦኬ እቺን አሁን ጥያቄዎች ውስጥ አሁንም ይሄ ፓርት 2 ነው። ቀጥሎ በሚቀጥሉት እንትኖች ውስጥ እገባላችኋለሁ። ወደሚቀጥለው ደግሞ ልሂድ፣ ጠብቁኝ። teachernugus.com ሪፖርቲንግ ላይ ኦሪጂናል ተናጋሪ ወር የመጀመሪያው ተናጋሪ ዊል ዩ ካለኝ እኔ ዊል የምትለውን would ብዬ ነው መለውጣት። would ዊል የነበረው ሪፖርት ላይ would ይሆናል would። እሺ will you come ተመጣለህ እንዴ አለኝ። ፕላኔን እቅዴን ወይ he asked me my intentions ኦኬ እቅዴን የጠየቀኝ will you come ከዛ መጥቼ ሪፖርት ዳርግ ላንተ ወይ ላንቺ እንደምመጣና እንደማልመጣ ጠየቀኝ። አሁን ይሄንን እንዴት ነበር እመለው ከዚህ በፊት በቃ ጠየቀኝ ከሚለው ጀምሩ። he asked me አደራ asked አይደለም asked he asked me እሺ wh ስለሆነ he asked me no I mean yes no ጥያቄ ስለሆነ wh አይደለም ይቅርታ he asked me if እሱ you ስላለኝ እኔ ደግሞ ሪፖርት አድራጊው I ነው የምለው he asked me if I will የነበረውን ምን ላድርገው would he asked me if I would come አይለወጥም ከነዚህ ነገሮች በኋላ ጥያቄ ምልክትም አላደርግም። will you come he asked me if I would come እንደምመጣና እንደማልመጣ የታለ እንደምመጣ የሚለው የታለ እንደማልመጣ የሚለው የታለ አሁን ትርጉም ነው። ትርጉም ማለት ሐሳቡን ነው የተረጎምኩት። ኦኬ የምመጣ እንደሆነ ጠየቀኝ ብዬ መተርጎምም እችላለሁ በአማርኛ he asked me if I would come። እስቲ ምሳሌዎቹን እያየን እንሄድ። will you help me all right አሁን የሚመጣች እዚህ ጋር will you help me ትረዳኛለህ ወይ ታግዘኛለህ ሲለኝ ምን ልበል will you help me ለሚለው he asked me if I በቃ willን would ማድረግ he asked me if I would help ወንድ ከሆነ የጠየቀኝ him he asked me if I would help him ሴት ከሆነች will you help me ያለችው ሴት ከሆነች she asked me if I would help her ኦኬ አሁን will you help me ያለው ወንድ ነው he asked me if I would help him እንደምረዳውና እንደማልረዳው ጠየቀኝ ኦኬ willን would ኦኬ will የሚለውን would ያደረግን ሪፖርት ማድረግ ነው። እሺ እቤት ትቆያለህ will you stay home he asked me if I would stay home you የሆነችውን ሁሉ ተናጋሪው ያናገረው እኔን ከሆነ you የምትለዋን ወደ I will you stay home he asked me if I would stay home ኦኬ ምሳሌ በላይ የሄደ ነው 9ኛ ወይ ሻይ ሊጠጣ will you join me ሲለኝ all right ምን ልበል እናንተ he asked me
if I would join him የጠየቀችኝ ደግሞ ሴት ከሆነች she asked me if I would join her okay will you invite me አንድ አይነት ነው join እና invite alright ትጋብዘኛለህ ነው ያለው እንደምጋብዘው ጠየቀኝ he asked me if I would invite him ሴት ከሆነች ደግሞ will you invite me አለችው she asked me if I would invite her ግልጽ ነው አሁን ከዚህ ውስጥ you ይለወጣል will would ይሆናል ኦኬ እሺ ካን ሲሆንስ ምን ይሆናል ካን የነበረው ደግሞ could ነው የሚሆነው ምንም ልዩነት የለውም will ከሆነ would ካን ከሆነ could የሚቀጥለውን ስናይ ይገባቸዋል ምሳሌዎቹ አሉ ጠብቁኝ እሺ ካን ያልኩት ይሄው will የነበረው would ከሆነ ካን የነበረው ደግሞ could የጥያቄው ታይፕ ምን አይነት ነው yes no ነው can you drive yes can you drive no በቃ አሁን አንዱ እንደዚህ ብሎ ጠየቀኝ hello ንጉስ yes can you drive መኪና መንዳት ትችላለህ ነው የግድ can you drive a car መምጣት የለበትም እኮ can you drive አሁን ሪፖርት ላድርገው ምን ልበል ያው መግቢያዎቻችንን አትርሱ he asked me yes no ጥያቄ ስለሆነ ይፈላል he asked me if I can ምን ትሆናለች very good could he asked me if I could drive he asked me if I could drive ጥያቄ ምልክት አናረጋም መኪና መንዳት እንደምችልና እንደማልችል ጠየቀኝ can you drive he asked me if I could drive ወደ ሌላ ሰው ሄጄ ነው ሪፖርት ማረጋው ርዕሳችን ሪፖርቲንግ ነው can you drive ሲለኝ እኔ ደግሞ ላንተ ወይ ላንቺ እመጣና he asked me if I could drive can you use a computer he asked me if I could use a computer yun ወደ I okay can you speak French report ላርግ ምን እንደተጠየቅኩ የግድ ሂ ብቻ አይደለም they asked me ኢንተርቪው ልደረግ የሄድኩበት ቦታ ምን ተጠየቅክ ብትሉኝ they asked me ጠየቁኝ ኦኬ እንግዲህ የቃሉ አቀማመጥ ያረፍተ ነገሩ they asked me በየነም ጀመረው they asked me if I could speak French ጓደኛዬ ደግሞ can you lend me some money አለኝ ከዛ ለናንተ መጥቼ she asked me if I could lend her የጠየቀችኝ can you lend me ያለችው ሴት ስለሆነች she asked me if I could lend her ላበድራት እንደምችልና እንደማልችል ጠየቀችኝ ወንድ እስከሆነ ያለኝ can you lend me some money ያለኝ he asked me if I could lend him ለወንድ ከሆነ him ሆነ he asked me if I could lend him some money can you finish it የሆነ ስራ ተሰጠኝና can you finish it before 6 ከ6 ሰዓት በፊት can you finish it before 6 my boss asked me the boss asked me or he asked me if I could finish it before 6 ግልጽ ነው ይሄ በጣም ቀላል አሁን ምንድነው የሚፈልገው ደጋግሞ መስማት ፕራክቲስ ማድረግ አንድ ነገር ሳልነግራችሁ ማላልፈው he asked me she asked me በሚለው ምትክ እንደዚህ ማለት ይችላል በተለይ ጥያቄ ከሆነ አሁን እዚህ ውስጥ ሚ ምናምን የለም he wanted to know እንግዲህ እቺን ያዙልኝ he wanted to know ለምሳሌ are you tired ምን ብዬ ነበር are you tired ለሚለው he asked me if I was tired he wanted to know በሚለው ለምንድን ነው ሰው የሚጠይቀው because he wants to know አይደለ ስለዚህ can you drive
he asked me if I could drive እንዳልኩት he wanted to know if I could drive አሁን he asked me በሚለው ቦታ he wanted to know she wanted to know አደራ he wanted to know me አልልም በፍጹም he wanted to know በቃ ማወቅ ፈለገ she wanted to know ማወቅ ፈለገች ምን መኪና እንደምነዳና እንደማልነዳ ስለዚህ can you drive ስባል he asked me if I could drive ወይም he wanted to know if I could drive if I could drive he wanted to know if I could drive can you use a computer he wanted to know if I could use a computer computer መጠቀም እንደምችልና እንደማልችል ማወቅ ፈለገ በቀላሉ can you speak French okay ሰዎች ናቸው የጠየቁኝ they wanted to know if I could speak French በነገራችን ላይ if በኢፍ ቦታ ሌላም ነገር ማስገባት እንችላለን አሁን እንዳይከብዳችሁ ኦኬ whether እምትላለች ቃል he wanted to know whether I could drive alright ቆይ እሷ ጋር በኋላ እመጣለሁ አሁን ይችን ከያዛችሁልኝ ለጊዜው ይበቃል እንግዲህ እስቲ የዛሬውን ከመጨረሴ በፊት አንዳንድ ቱ የሚያስከትሉ ነገሮች ቨርቦችን እንደው ለጠቅላላው ከዚህ ጋር ትንሽ ቢያገናኘውም ቱ የሚያስከትሉ ቨርቦች በዛውም የቃላት ክምችታችሁ ከፍ እንዲል አንዳንድ ቨርቦች ልስጣችሁ ትንሽ ቨርቦች ጠብቁኝ teachernugus.com እነዚህን ነው ደግሞ አሁን የምሰጣችሁ ቱን የሚያስከትሉ ቨርቦች ስለሆኑ ከሪፖርቲንግ ጋር ትንሽ የሚገናኝ ነገር አላቸው ለምሳሌ she agreed to come እሷ ያለችው I will come okay no problem ካለች okay ለመምጣት ተስማማች agree መስማማት ሐላፊው ጊዜ agreed ነው agreed okay was agree ምናምን አንልም agree ያችኑ አንድ ቃል ወስደን ዲ መጨመር agreed she agreed to come ለመምጣት ተስማማች we decided to leave early በጊዜ ለመሄድ ወሰንን decide መወሰን decided ሐላፊው አሁን we decided ወሰንን ያለው ሐላፊ ስለሆነ decide የነበረውን decided they promised to help us ሊረዱን ቃል ገቡ እነሱ ያሉት we will help you okay no problem እንደዚህ ይሆናል ያሉት እኛ ሪፖርት ስናደርግ we can say they promised to help us we will help you ካሉ they said that they would help us ከማለት ሊረዱን ቃል ገቡ they promised to አለች they promised to help us 4 she refused to lend me the money refuse እምቢ ማለት ሐላፊው refused she refused እምቢ አለች he refused እምቢ አለ they refused እምቢ አሉ ለምሳሌ አልመጣም ካለች she refused to come አልሄድም ካለች she refused to go alright ስለዚህ ገንዘብ ልታበድረኝ አልተስማማችም ነው she refused to lend me the money 5 is he tried ሞከረ ነው try ሐላፊው ጊዜ try ነው ያኛው try መሞከር he tried to convince her ሊያግባባት ሞከረ he tried to አሁን ቱን ማስከተላቸው ነው የፈለኩት he tried to convince her pretend ማስመሰል alright he pretended to be sick I am very sick እንደዚህ ነገር ካለ ውሸቱን ወር ፍቃድ እንዲሰጠው or whatever okay he pretended አስመሰለ okay he pretended to be sick he pretended ማስመሰል ያልሆኑትን እንደሆኑ አክት ማድረግ okay he pretended to be sick
ሄዚቴት ማወላወል ኃላፊው ሄዚቴትድ ሺ ሄዚቴትድ ቱ አፕላይ ለስራው ማመልከት አወላወለች ላመልከት አላመልከት ሺ ሄዚቴትድ ቱ ካም ሺ ሄዚቴትድ ቱ ካም ለመምጣት አወላወል በቃ መጣለሁ ብላ አይ ግን ይቅርብኝ በቃ እሺ እመጣለሁ ኧረ ይቅርብኝ ስለዚህ why do you hesitate ለምን ነው የምታወላውይው alright so we say she hesitated forget አሁን ይሄኛው irregular ነው ለምንድን ነው irregular agree agreed decide decided promise promised ብሎ forgetted አለለም no forgot አሁን ኃላፊው ለካ እንደዚህ ነው forgot he forgot to call me መደወል ሲገባው ረሳ መደወሉን ረሳ alright ሊደውልልኝ ነበር የተነጋገርነው he forgot to call me ግልጽ ነው ይሄ ኦኬ እንግዲህ ሙሉውን ከመጀመሪያው ጀምሮ እዩት እየተከታተላችሁኝ ስለነበረ በጣም አመሰግናችኋለሁ ሪፖርቲንግ እዚህ ላይ አያቆምም ይቀጥላል ቲቸር ንጉስ እንግሊዘኛን ለጀማሪዎች በላቀና በተሻለ አቀራረብ የሚለቀቁት ቪዲዮዎች ቶሎ እንዲደርሷችሁ ሰብስክራይብ ማድረግ የደወል ምልክቷን መጫን ላይክ ሼር እና ኮሜንት ማድረግ አይርሱ teacherngus.com